ሐዋርያ ሥራ ምዕራፍ አንድ በጌታ በኢየሱስ ክርስቶስ ስም አነባለሁ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ቁጥር አራት ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ነገር ግን ከእኔ የሰማችሁት አብ የሰጠው የተስፋን ቃል ጠብቁ ዮሐንስ በውሃ ጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ቁጥር ስምንት ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ወደ ተስፋ የሚያሻግረ ሪቫይቫል አለ በኢትዮጵያ ላይ የተነገረ ሪቫይቫል አለ ገና ወደ ጌታ አስከመጣው በቃ የዛሬ 40 ዓመት ሁሉ የሚነገር በዚች ምድር ላይ ታላላቅ ነገር ነው ያለው ታውት እሱ መጽሐፍ ቅዱስ ላይ ኢትዮጵያ እጆች ሆነው ወደ እግዚአብሔር ትዘረጋለች የሚል ከተነገረ ቆይቷል ሺዎች አመታት አልፈዋል ይቺ ምድር በብዙ ተስፋ የጠገበች ነች ተስፋ ብቻ ንግርግር ከተስፋው ጋር ደግሞ ብዙ ያሽቆለቆለ ነገር አለ ብዙ የሰዎች ታሪክ ተሰርቷል ነገስታት ታሪክ ተሰርቷል ስርዓቶች ታሪክ ተሰርቷል የመንግስት አካሄዶች ታሪክ ተሰርቷል ሁሉንም አየን ሁሉም ባዶ ነው እግዚአብሔር ይባርካቸው በንጉሱም ዘመን በኮሚኒዝም ዘመን ቀጥሎ አይተናል። እኛ ስለ ምድራዊ አሳደር አይደለም። ምድርቷ የምትጎመኝበት ዋናው ሁሉም የአቅሙን ሰርቷል ግን እግዚአብሔር ይቀራለዚች ምድር የተናገረውን ተስፋ ይፈጽማል ይሄ ተስፋ ደግሞ በቤተ ክርስቲያን ነው የሚበቅለው ይሄ ተስፋ ደግሞ በመንፈስ ቅዱስ ነው የሚካሄደው ይሄ ተስፋ ደግሞ በእግዚአብሔር ነው የሚካሄደው የመጨረሻው የኢትዮጵያ በረከት በእግዚአብሔር ይሆናል ስንቶቻችሁ ታምናላችሁ በዚህ ነገር እኔ አምናለሁ ክብር ለጌታ ሁ እሰይ ስለዚህ ሪቫይቫል ነው ነው ደግሞ በደጅ ነው ሪቫይቫሉ ቀርቧል ለነቃ ሰው በጣም ቅርብ ነው ቅድም እንዳልኳችሁ እንደ ሌባ እያደነዘዘ ዘመኑን አልፋችሁ እግዚአብሔር በሚሰራበት ቀን እንዳትጸጸቱ እግዚአብሔር ደግሞ ሪቫይቫል አድርጎ ያልታወቁ ወይም ደግሞ ትላንትና ምንም የትም ያልነበሩ በሪቫይቫል በመንፈስ በታምራ ሲሞላ የዛን ጊዜ እንዳትጸጸቱ ብቻ ቶሎ ማስጣል አለባቸው ዛሬ ዛሬ ካልነቃችው ነገ ትልልቅ ስራዎች ይሰራሉ ከፀፀት እግዚአብሔር ያድነን አሜን ብዙ ባህላችን ብዙ አካሄዳችን በቤተ ውስጥ ተስፋ የተቆረጠበትን ነገር ሁሉ እግዚአብሔር ከመጣ ሪቫይቫል ከመጣ ከሞት ያስነሳል ጌታ የትንሣኤ ዘመን ነው የሚሆን ሪቫይቫል የቃሉ ትርጉም ራሱ ምንድን ነው የቃሉ ትርጉም መንፈሳዊ ታድሶ ማለት ነው መንፈሳዊ ታድሶ ታድሶ ማለት ምንድን ነው ነገር እየሆን ከአየር ላይ ማምጣት ሳይሆን ከነበረበት ቢያረጅም ቢሞትም ቢተኛም ቢነቅዝም ከዛው ወደ አዲስ ማምጣት ነው አንድ ግራውንድ ነበረ ያንን ጥሎ አይደለም ታድሶ ማለት በነበረው ነገር ላይ የህይወት ለውጥ ማምጣት ነው? መንፈሳዊ ታድሶ መንፈሳዊ ለውጥ ማምጣት ነው ለውጥ ሲባል ታዲያ ዝም ብሎ እርዛው ዞሮ ቁጭ ማለት አይደለም ለውጥ ሲባል ሙሉ በሙሉ ለውጥ ማምጣት ታድሶ ለውጥ ያመጣል ስለዚህ ከአንድ ጓደኛ ጋር ስንነጋገር ስለዚህ ታድሶ ለውጥ ሜቶኒያ ሜቶኒያ የሚባል ግሪክ ቃል ሰጠኝ ይሄ ሜቶኒያ ማለት ሙሉ ለውጥ ማለት ነው ሪቫይቫል ከመጣ ሙሉ ለውጥ ያመጣል ሙሉ በሙሉ የተለወጠ ነው የጌታ ስም የተባረከ ሜቶኒያ ሲባል አንድ የሚሰርቅ ሰው ካለ እንዲውም በመስረክ ፋንታ ለሌላ የሚሰጥ የስርቆትን ኃጢአት ሙሉ በሙሉ የተወ ማለት ነው በዚህ አይነት ብዙ ነገር መመሰል ትችላላችሁ የሱስ ጉዳይ ብቻ አደለ የልብነት ጉዳይ ወይም የልምድ ጉዳይ ብቻ አደለ በባህርያችን ያሉ ቁጣነቱ ያለው እንትን ንሳገ ብቻ ያለው ብለን ብቻ የሚቆም አደለም ቤተ ክርስቲያን ውስጥ ተንቀጥቅጠን ከዛ ቤት ስንገባ እንደ አሎሎ ተመልሶ የሚቆጣም ከሆነ እንደገና ደግሞ የተራራ ቁጣ ማምጣት የለብን ከቁጣ ከሆነ በቃ ከተለወጠ ተለወጠ ማለት ነው እነ ጴጥሮስ ፈሬዎችና አስቸጋሪ አቋም የሌላቸው ነበሩ ነገር ግን ኢየሱስ ክርስቶስ ከጎበኛቸው በኋላ ሞትን እንኳን ደፍሮ ዘቅዝቀህ ስቀለኛሉ ሰዎች ሙሉ ለውጥ ነው የጌታ ፍቅር ሙሉ በሙሉ ለወጣቸው ኢየሱስ ጌታ ነው በሉ ዛሬ ሪቫይቫል ይመጣል ሪቫይቫል ታድሶ ነው ያንን ቀድሞ የነበረውን የሚለውጥ ማለት ነው ሲለውጥ ደግሞ በቃ ለይስሙላ አይደለም ሙሉ በሙሉ የሚለውጥ የባህሪ ለውጥ ውስጣዊ ውጫዊ በነፍስ በስጋ በመንፈስ መለወጥ ማለት ነው ክብር ለእግዚአብሔር ይሁን እንደዚህ አይነት ለውጥ ይሄ ሜቶኒያ የሆነው ለውጥ ምሳሌ የሚሆን ሐዋርያ ስራ በብሉይ ኪዳንም ሆነ በአዲስ ኪዳን ውስጥ በጣም የእግዚአብሔር መንፈስ ሪቫይቫል መገለጫ ቁልፍ ስፍራል። ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ አብሯቸው በስጋ በምድር በነበረበት ጊዜ ያካፈላቸው አንደኛ በስጋም ውስጥ ስለሆነ ሁለተኛ እነሱም ደግሞ እሱ የሚናገረውን ለማመን ይከብዳቸው ነበር ሁኔታው ለማረጋገጥ ይከብዳል ነገር ግን ሞቶ ከተነሳ በኋላ በባዶ ክፍል ራሱን አሳይቷቸው ሰላም ለእናንተን እጆቼን ይሁ ጎኔን ይሁ የተወጋሁበትን እኔ ሞቼ ነበርኩ ተነስቻለሁ ሰላም ለእናንተ ይሁን ካላቸው በኋላ በጣም ተደነቁ ከዛ በኋላ የሚናገረውን ሁሉ ለማመን ወደኋላ አይሉ ይህን ጋፕ ተጠቅሞ ነው ከትንሣኤ በኋላ አርባ ቀን ዋናውን ኮርስ ሰጣቸው በቃ እሱ አንደኛ በመስቀል ስራ የመስዋዕትነት ስራ የሰራው የዘላለም ደህንነት ለሰው ልጅ ነጻነት ሞትና ሲኦል ሰይጣንና ኃጢአት መሸነፉን አርነት ማግኘታቸውን ካበሰራቸው በኋላ ይሄ በሱ ስራ በመስዋዕትነት የመጣው የዘላለም ስራ የዘላለም ፕሮግራም በዚህ ብቻ የሚቀር አይደለም እነሱ ድነው እንዲቀሩ ወይም ደስ ብሏቸው ብቻ ከኃጢአት ነጻ ወጥቶ መንግስት ሰማት ብቻ እንዲገቡ አይደለም ይሄ በጣም አንድ ደረጃ ነው ወደፊት ግን መቀጠል አለባቸው ጌታችን ኢየሱስ ክርስቶስ አሁን ምዕራፍ አንድ ቁጥር አራት ላይ ስንመለከት ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይልና ንገር ግን ከእኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አውድናችኋል የዘላለም ትወርሳላችሁ ከሲኦል ከሚያቃጥለው እሳት ከእቶን ድናችኋል እሱ መዳን ብቻ አይደለም እናንተ ደግሞ ተስፋ ተሰጥቷቸዋል የምትሰሩ ስራ አለ አብ ለእኔ ተናግሮ ያንን ስራ በመስዋዕትነት እኔ ፈጽም ያለው ያ እኔ የሰራው ስራ ግን በእናንተ ይቀጥላል ወደፊት ትልልቅ ነገር ነው ትልቅ ተስፋ አላችሁ እሱም መንፈስ ቅዱስ ይመጣል እስኪመጣ ከኢየሩሳሌም አትውጡ መንፈስ ቅዱስ ከመጣ በኋላ ደግሞ በእናንተ ህይወት ትልልቅ ስራ ነው የሚሰራ እስከ ሰማሪያ እስከ ይሁዳ እስከ ዓለም አቀፍ ብዙ ነገር ታደርጋላችሁ ሪቫይቫል የሚጠበቅ ነው የተገባውን ተስፋ አምኖ ለመተግበር የሚጠበቅ ነው የእግዚአብሔር ስም እየተባረከ ነው ከዛ በኋላ ደግሞ ቁጥር ስምንት ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ እስከ ምድር ዳር ድረስ ትሄዳላችሁ። መንፈስ ቅዱስ ሲመጣ ያቃታችሁን ነገር ታደርጋላችሁ አንድ ልጅ ተወልዷል እንበል ይሄ የተወለደው ልጅ ተወልዷል ልጅ ነው ዝም ብሎ ስለተወለደ ብቻ ባዶ ሊሆን አይገባም አይደል ልብስ ያስፈልገዋል ጡጦ ያስፈልገዋል የናጡት ያስፈልገዋል ከተወለደ በኋላ ብዙ ነገር ህይወት ይቀጥላል እያደር ደግሞ መነሳት ዳዴ ማለት ከዛ በኋላ መማር ለሰው ልጅ የሚያስፈልገውን ደረጃ በደረጃ ሲወለድ ከተስፋ ጋር ነው የተወለደ ተስፋው ደግሞ እያደር ነው የሚመጣው። ጌታችን ኢየሱስ ክርስቶስ ሰዎች ከዳኑ በኋላ በዛ በሐዋርያት ዘመን እንደገና ተስፋ እንደሚቀጥል ትልልቅ ነገር እንደሚሰራ ነው የነገራቸው ጌታ የተባረከው ሃይል ይመጣላል መንፈስ ቅዱስ ኃይል ይሰጣል መንፈስ ቅዱስ ራሱ እኮ ኃይል አይደለም እሱ የኃይል ምንጭ ነው ብዙ ጊዜ መንፈስ ቅዱስን ኃይል እናደረገዋለን ኃይል አይደለም እሱ የኃይል ምንጭ ነው እሱ እግዚአብሔር ነው በቃ የማፍቀር ያቃተን ሰዎች የፍቅር ኃይል ይሰጠናል ትግስት ያቃተን ሰዎች የትግስት ኃይል ይሰጠናል በቃ ህይወታችን ባህርያችን መለወጥ ያቃተን ሰዎች የባህሪ ለውጥ በኃይል ይሰጠናል ጽድቅ ማድረግ ያቃተን ሰዎች የጽድቅ ኃይል ይሰጠናል መንፈስ ቅዱስ በእናንተ ደካማ ጎን ላይ ሁሉ በመጣ ጊዜ ወደ ኃይል ይለውታል ለዚህ ነው እነ ጴጥሮስ ፈሪ የነበሩት ደፋር የሆኑት በህይወታቸው ላይ ኃይል ስለመጣ ህይወታቸው ተለወጠ መንፈስ ቅዱስ በመጣ ጊዜ ሪቫይቫል የሚሆነው ኃይሉን ስለሚሰጣችሁ እናንተ ትለወጣላችሁ ወደዚህ ሪቫይቫል መጓዝ አለብን በምን በመንፈስ ቅዱስ ኃይል ወደሚለውጥ እሱ ከመጣ ፈጽሞ ምንም አይነት ነገር የሚያቀት ነገር የለም እናንተ ደግሞ የተዘጋጀ ልብ ተስፋን የምትጠብቁ የቅድሙን እንደው በቃ ክፉን አባራችሁ ራሳችሁን ለጌታ ካዘጋጃችሁ ይመጣና በእናንተ ውስጥ ትልልቅ ስራ ይሰራ እሱ አይመርጥም እሱ ማንንም አይመርጥም የተዘጋጀን ሰው ብቻ ማንም የተጠማ ቢኖር ወደ እኔ ይምጣ ማንም የተጠማ ቢኖር ወደ እኔ ይምጣ የህይወቷ ወንዝ ከምኑ ይፈልቃል ከወዱ ይፈልቃል ከወዱ ከፈለጋ ደግሞ ሁሉን ነገር መስራት ይችላል በዘ ፍጥረት መጀመሪያ ዳራሱ እግዚአብሔር ስራ የሰራው በመንፈስ ቅዱስ አይደለም በነቢያት ላይ እየወረደ ሙሉ በሙሉ እንዳሆኑ ኮንቲኒዋል ባይሆንም እየወረደ እንደ ሳምሶንን ስንት ታምር ያሰራ እነ ዳዊትን ስንት ጎልያድና አንበሳ ያስደፋው መንፈስ ቅዱስ ውስጣቸው ገብቶ ያኛው ጊዜያዊ ነበር አሁን ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ግን ለአመነ ሁሉ ተለቋል በነፃ መንፈስ ቅዱስ ወደ እናንተ ይመጣል ኃይልን ትሞላላችሁ ምንም ነገር ለማድረግ ትችላላችሁ ክብር ለኢየሱስ ይሁን ትችላላችሁ ጠንቋውን አፍ ለማዘጋት እንደገና ሰፈር ጥሎ እንዲህን ለማድረግ ትችላላችሁ ይቻላል ክብር ላይ መንፈስ ቅዱስ ከመጣ ይቻላል የመንፈስ ስራ የሐዋርያት ስራ ብቻ ነው የመንፈስ ስራ ዛሬ በእኛም ይቀጥላል ለባለፈውም ለወደፊቱ ሞዴል የሚሆነን በሐዋርያት ላይ የፈሰሰው የመንፈስ ቅዱስ አይደለም ታሪክ የለወጠ እንዲተባበሩ ያደረጋቸው ሙታን እስኪነሱ ሽባ እስኪዘል ያደረገ የእግዚአብሔር ቃል አንድ ሰው ሰብኮ ሶስት ሺህ ሰዎች አንድ ቀን እንዲድኑ ያደረገው ብዙ ተአምራት ነው ሐዋርያ ስራ ላይ የተደረገው ብዙ ጊዜ ሰው ወደ ጌታ ሲመጣ ከዮሐንስ ጀምረ ሐዋርያ ስራን አንበብ ይባላል ዮሐንስ ወንጌል ከጌታችን ትምህርት ትንሽ ከዛ ሐዋርያ አንደኛ ተከታታይ ነው ዮሐንስና ወንጌል ብዙ ጊዜ ወደ ጌታ ሲመጡ የዛሬ 30 ምናምን ዓመት በፊት በቃ ከዮሐንስ ጀምረ ሐዋርያ ስራን አንበብ ይባላል ለምን የሐዋርያ ስራ በጣም ኃይለኛ የእግዚአብሔር መንፈስ ታች አለው ዛውስ ኃይል አለው አዳዲስ ሰዎች በታምራት ይለወጣሉ ያንን ሲያዩ እነሱም ደግሞ ታምራት እንዲሞሉ ይፈልጋሉ ሪቫይቫሎች ምናልባት ሐዋርያ ስራ አንዱ ሆኖ ፕሮቴስታንት የተፈጠረበትን ሪቫይቫል ስንመለከት በ1517 ወይም በ16ኛው መቶ ክፍለ ዘመን በአውሮፓ አቆጣጠር ነው የተጀመረው በጀርመን ሀገር ማርቲን ሉተር የሚባል ሪቫይቫሊስት ወይም ደግሞ ታድሶ አምጪ ማለት ነው የነበረውን ነገር አበላሽቶ ሳሆን በነበረው ነገር ላይ ለውጥ ያመጣ ሁላችሁም ልታውቁ ትችላላችሁ በዚያን ጊዜ የነበረች ቤተ ክርስቲያን ከምድራዊ መንግስት ጋር ተስማምታ አንደኛ የነገስታትንና የአገሮችን በተለይ ኢሮፕ ያሉትን አገሮችን በሙሉ ነገስታት በመቀባት መንፈሳዊ ነገር በማድረግ የእግዚአብሔር የሰማይን ስርዓት ወደ ምድር የሸጠች ቤተ ክርስቲያን ነበረች በዛን ጊዜ ወደ ስርዓት ወደ ህግ እንዲያውም አንድ ሰው ለመጽደቅ ካስፈለገ ገንዘብ ከፍሎ ገንዘብ ከፍሎ ነው ነፍሱ የምትታደግ ነፍስህን እንድናድን በገንዘብ ጳጳሱ ጋር ለመድረስ ወደ አርባ ደረጃ በእንብርክክ ተወጥቶ አባ ይባርኩን የሚባለው እዚያን ጊዜ ቤተ ክርስቲያን ስፍራው አለቃ ወደ ምድር ስለተጣበቀች በምድር ማግኔት ስለተወሰደች ይሄ ማርቲን ሉተር የሚባለው ሰው ደግሞ ራሱ በባህታዊነትና በአገልጋይነት የተሰማራ ብዙ ገዳም ቆይቶ እግዚአብሔርን ለመፈለግ ራሱ ብዙ የተጨነቀ ነው ጳጳሱም ጋር ለመሄድ እስከ አርባ ደረጃ ድረስ በእምብርክክ የሄደ ነው በዛን ጊዜ የነበረችው ቤተክርስቲያን የምታደረገውን ስርዓት ሁሉ ለሰው የሚደረግ አክብሮት ከእግዚአብሔር በልጦ ለምድራዊ ስርዓት በቃ የሚደረገው ነገር ሁሉ ወንጌልን አስቀምጦ በልዩ ልዩ ምድራዊ ስርዓቶችና ደንብ የተሞላበት ያንኑ እሺ ብሎ ብዙ ዘመን የቆየን አንድ ቀን ነው እግዚአብሔር የገለጠለት እሱ የገለጠለትም የሮሜን መልእክት አንብቦ ነው የሮሜን መልእክት ሲያለም መዳን በጸጋ ነው የሚለው ቃል ልቡናካ መዳን በጸጋ ከሆነ ይህ ሁሉ ስርዓት ምንድን ነው ነፍስን ለማዳን ክፍያ ምንድን ነው እንዴ አንድ ሰው የሆነው ሰው ጋር ደግሞ ለመድረስ አርባ እንብርክክ በ አርባ ደረጃ በእንብርክክ መሄድ ምንድን ነው አቋራጭና ግልጽ የሆነውን ጌታ ኢየሱስ ክርስቶስ አስቀምጧል በወንጌል ላይ በእሱ መሞት እኮ መዳን አለ ይህንን በደንብ ከተረዳ በኋላ ዘጠና አምስት ነጥቦችን ጽፎ ቤተ የተሳሳተችበት ታድሶ መሆን አለበት ይሄ መለወጥ አለበት ብሎ ዘጠና አምስት ነጥቦችን በር ላይ ለጠፈና ብሎ ጠፋ ምናልባት አንዳንድ ነገሮችን ልናይ እንችላለን በእኛ ሀገርም በአሁኑ ጊዜ ምናልባት ያለ መንገድ አድርገን ከሆነ ነው እንጂ ስህተቱ ስተትን መጠቆም ጥሩ ነው ይህን ስተት አርም አለ ባለበት ይፈለግ ተባለ እግዚአብሔር ሰወረው ሪቫይቫሉ ግን በማርቲን ሉተር ብቻ ሌሎችም ደጋፊዎች ተነሱ ከዛ በኋላ ነው ሰው በጸጋ መዳን ወንጌል ብሩሆ ነው ከዛ በኋላ ያሉ አብያተ ክርስቲያናት እና ሜቶዲስት ሌሎችም ደግሞ ብዙ አይነት ኢቫንጀሊካል የተባሉ ቤተክርስቲያኖች በአለም ሁሉ ዙሪያ ወንጌልና ክርስቶስን እንደገና ሪቫይቫል አድርጎ በተለይ ከስርዓት ይልቅ የእግዚአብሔር ቃል የሚለው ፕሮቴስታንት ቃል ላይ ነው ያተኮረው እስ የእግዚአብሔር ቃል በሉ ከስርዓት ከተለያየ ሰው ከሰራው ስርዓት የእግዚአብሔር ቃል ይበልጣል ቃል ላይ ወገኖቼ ከብሉይም ቢሆን ሁሉም ስለ ክርስቶስ ስለሚያወራ ወደ ክርስቶስ መስቀል ያመጣናል በክርስቶስ መስቀል ደግሞ ህይወት ማግኘት አለ መዳን አለ በክርስቶስ ከዳን ደግሞ ሁሉ በረከት አለ እግዚአብሔር ቃል መመሪያችን ሊሆን ይገባል ይሄን ቃል ልናከብዶ ይገባል በጣም የሚገርም ደግሞ በቃል ብቻ ሳይሆን በፔንቴኮስታል እሳት የታወቀ አንድ ሪቫይቫል በአሜሪካን ምድር በ1906 አዙዛ ስትሪት ሪቫይቫል የሚባል ስትሪቱ መንገድ ነው ምናልባት መንገድ ወተው ተንጫጭቶ ሊሆን ይችላል ወይ እዛ ላይ ያለ ጸሎት ቤት ነው በአብዛኛውን ጥቁሮች የሚሳተፉበት ጸሎት ነው ድንገት እየጸለዩ መንፈስ ቅዱስ ፈነዳ የሚያደረጉትን አውቁም በቃ ጋዜጣዎች ይህንን አተቱ ከዚያ በኋላ አዙዛ አሜሪካን በሙሉ በልሳን በሐዋርያት ስራ በፔንትኮስታል በተአምራት በፈውስ ፈውሱ ሐዋርያ ዘመን ብቻ አይደለም በዚህ ዘመንም ይመጣል አሁንኛ እዚህ ፈውሱ ተለማምደናል ድሮ እኮ ክልክል ነበር ሰው በደስታን መጻለ ኖ ኖ ዘመን ነው የነበረው እጅ መጫን የተለያዩ ነገር ኦ ኖ ኖ ይሄ ሁሉ በስርዓት ነው የነበረ በመጀመሪያ በማርቲን ሉተር ቃሉ መጣ ቃሉ ያ ሆነ ከቃሉ ቀጥሎ ደግሞ የቃሉ ፍሬ መጣ እሱም መንፈስ ቅዱስ ነው በአዙዛ ላይ ወረደው ለዓለም ሁሉ ተረፈ በርሳን መናገር ትንቢት መናገር የጸጋ ስጦታችን መጠቀም ያ ሪቫይቫል መጣ አገሪቱም ተባረከች አሜሪካም በእግዚአብሔር ነው የተባረከች ዛሬ መስመሩን ቢጥሉም ለሪቫይቫል ምልክቶችና በጣም ትልቅ እግዚአብሔር የተጠቀመባቸው ናቸው 19 60ዎች አካባቢ ደግሞ ከ50 ዓመት በኋላ ወደ ኢትዮጵያ ዘመተ በኢትዮጵያ ላይ ኢትዮጵያ አጣጠር 1950ዎች ላይ ነው ሪቫይቫል የመጣ በተለይ ደብረ መካከለኛ ሀገር አካባቢ ጣም በጣም በከፍተኛ ነው ሀረርም ይባላል ፊክስድ የሆነ ቦታ የለውም ግን አስራ ዘጠኝ አምሳዎች ውስጥ ነው አምሳ ሶስት አምሳ አራት እንደዚህ በእነዚህ ዓመቶች ውስጥ የእግዚአብሔር መንፈስ በኢትዮጵያ ላይ መጣ ያ ሪቫይቫል ነው ምድራችንን ሞልቶ ዛሬ አጋንንት እንዲወጣ መንፈስ ቅዱስ ልሳን እንድንሞላ ይሄ ሁሉ የእግዚአብሔር በረከት የመጣው ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ሪቫይቫል አይቋረጥም በብሉኪዳንም የመንፈስ አሰራር ነበር በማርቲን ሉተር ዘመን በፕሮቴስታንቱ የእግዚአብሔር ሪቫይቫል ነበር በአዙዛ ስትሪት በአሜሪካን ትልቅ የሪቫይቫል ሀይድ ነበር በኢትዮጵያ ፔንቴኮስታል ወንቲኮስቴ ምን ይበሉ ኢየሱስ እየተገለጸ ታምር አድርጓል ዛሬም ይቀጥላል ሰይጣን የፈለገውን ቢፍ ጨረጨር የእግዚአብሔር ቀጭኗ መስመር እያሸነፈች ነው የምትሄደው በመጨረሻ ዘመን ኢትዮጵያ በትልቅ ሪቫይቫል ነው የምትሞላው የብሉኪዳን ሪቫይቫል ብዙ በውሃ ነው የተመሰለ። ጌታችን ሲናገር መጥምቁ ዮሐንስ በውሃ አጠመቀ እኔ ግን በምንድን ነው ማጠምቋል በእሳትና በመንፈስ አለ የድሮ አብዛኛው በውሃ ነው ውሃ የመታጠብ ነው በዘመን መጨረሻ ኢየሱስ ሞቶ ከተነሳ ግን በእሳቱ እሳት ማለት ያቃጠለውን ሁሉ ይለውጣል አመድ ያደረጋል ኢየሱስ ያስታጥቀናል ዛሬ ወገባችሁን ያስታጥቃል እናንተ የእግዚአብሔር መንግስት ልትሰጣችሁ ተዘጋጅታችኋል አንተ ታናሽ መንጋ ደስ ይበልህ ወገባቸው የታጠቀ መብራታቸው የበራ ይሆናል ሉቃስ 12 ላይ እሱን ተስፋ ነግራቸው መጀመሪያ መስማት ነው ስለ ሪቫይቫል ዝም ብሎ አይደለም እንደ ሪቫይቫል እንዳለም ማንዳንዱ እኮ አያቅ ሪቫይቫል ምንድን ነው ግራ ሊገባችሁ ይችላል ሪቫይቫል ሰውየ ነው እንደ ሪቫይቫል የህይወት ታድሶ ነው በሉስ በመንፈስ ቅዱስ በመንፈስ ቅዱስ የህይወት ታድሶ ነው ክብር ለኢየሱስ ይሁን እኛ ሪቫይቫሉን ካለፍን ሌላው እንዳይቀድመን እ ስንቶቻቸው ሪቫይቫል በእናንተ ላይ እንዲወጣ ትፈልጋላችሁ እስቲ እልል ለጌታ ክበር ሃሌሉያ ጉዞ ወደ መንፈስ ቅዱስ ሆኗል ጉዞ ወደ ሪቫይቫል ሆኗል ለመራመድ የተዘጋጃችሁ እ ተነሱ ተነሱና እንራመዳለን ጌታ የተባረከ በቃ ይህ ኑሮ እኮ ያልፋል ሰባ ዓመት ስልሳ ዓመት ኖረ እኮ ታልፋለን። ከመቶ ዓመት በላይ አትኖር ጥላ ነው የምትሄደው እዚህ መስፋፋት የለም የዘላለም ስራ ሰርተ ዘመድህን፣ አገርህን፣ ህዝብን ምድርህን፣ አለምን ሁሉ ጠቃሚ የሆነ አንድ ሰው እኮ ስንት ህዝብ ያድናል ጉዞ ወደ ሪቫይቫል